መጣ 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 በአሜሪካ ለሚገኙ ኢትዮጵያውያን ልዩ የቋንቋና የኮምፒውተር ስልጠና ይዞ አይለርን መጣ አይለርን ካምፕ በአሜሪካ ለሚገኙ ኢትዮጵያውያን የሶስት ወራት የቋንቋና የኮምፒውተር ስልጠናዎችን አዘጋጅቷል ለዋቂዎችና ለህፃናት በየደረጃቸው ተስማሚ በሆነ መንገድ አማርኛ ኦሮምኛና ትግርኛ ቋንቋዎችን እናስተምራለን ዌብሳይት ዴቨሎፕመንት ሞባይል አፕ ዴቨሎፕመንት ስልጠናዎችንም በሙያው ብቃት ባላቸው ሰዎች እንሰጣለን ባሉበት ሆነው ይማሩ ምዝገባው ተጀምሯል ውስን ቦታዎች ብቻ ቀርተዋል ይፍጠኑ ኦክቶበር 14 ትምህርት ይጀመራል በ4244131349 ላይ ሀሎ ይበሉን ወይም በኢሜል አድራሻችን ሰፖርት አት አይለርን ካምፕ ዶት ኮም ላይ ይጻፉልን በኢንስታግራም አድራሻችን አይለርን ካምፕ ላይም ያገኙናል አይለርን ካምፕ የርሷ God. ተናስተን ሊንክ ብራትና ክብራን የዩቲዩብ ቻናል ቤተሰቦች የእለት የዕለተ ሰኞ የመስከረም 21 ቀን 2016 ዓ.ም ተመረጠ አጫጭር የዕለቱን ሶስት መረጃዎች እጅ ቀረብ ያለው እስከ ፍጻሜ አብራቾን ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቁጥጥር ስር ከዋሉት የምክር ቤት አባላት አቶ ክርስቲያን ታደለን ጨምሮ የሚገኙበት እስር ቤት የተሰማው መረጃ ምንድነው የምናደምጠው ይሆናል ቤተሰቦቻቸው ተጨንቀናል ብለዋል። በሌላ በኩል ክቡራን አድማጮች እንዲሁም በተለያዩ ሀገራት የሚገኙ ዲያስፖራ ኤርትራውያን አሁንም የፕሬዝደንት ኢሳያስ አፎርቂን በመደገፍና በመቃወም ከፍተኛ የሆነ እርስ በርስ ጸብ እያደረጉ ይገኛሉ በእስራኤልም አዲስ ጸብ ተቀስቷል። አንድ ሰው ህይወቱ አልፏል በርካቶችም ተጎድተዋል በሌላ በኩል የምናደምጠው መረጃ ደግሞ ለ1977 ድርቅ በነ ቦብ ጊልዶፍ የተዘፈነው አዲሱ ዘፈን ዳግም ወደ መድረክ ሊመጣ ነው ተብሏል ጉዳዩን በተመለከተ የማስደምጣችሁ ዝርዝር መረጃዎች ይኖራሉ እስከ ፍጻሜው ቆዩ አብራቸው ቆዩ ዝርዝር መረጃውን ተከታተሉ አብረን እንከታተለው በቅድሚያም አቶ ክርስቲያን ታደለን ጨምሮ የምክር ቤት አባላትና እስረኞች የረሃብ አድማ መጥተዋል መባሉ ተሰማ ይህም ቤተሰቦቻቸው ስጋት እንደፈጠረባቸው ተናገሩ በአማራ ክልል የተደነገገውን ያስቸኳይ ጊዜ አዋጅ ተከትሎ ተይዘው አዋሽ አርባ በሚገኙ ወታደራዊ ካምፕ በእስር ላይ የሚገኙ የምክር ቤት አባላት የረሃብ አድማ ላይ ናቸው መባሉ ስጋት እንደፈጠረባቸው ቤተሰቦቻቸው ተናግረዋል በእስር ላይ የሚገኙት በፌዴራል መንግስቱ በአዲስ አበባ ከተማ አስተዳደርና በ አማራ ክልል ምክር ቤቶች አባላት በየተሰቦች ለቢቢሲ እንደተናገሩት ታሳሪዎች ያሉበትን ሁኔታ ባለማወቃቸው ደህንነታቸውም እንዳሳስባቸው ገልጸዋል የህዝብ ተወካዮች ምክር ቤት አባል በምክር ቤቱ የመንግስት ወጪ አስተዳደር ና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ የአዲስ አበባ ምክር ቤት አባል ዶክተር ካሳ ተሻገር ና የአማራ ክልል ምክር ቤት አባል አቶ ዮሀንስ ባያለን ጨምሮ ሌሎችም የፖለቲካ እስረኞች ከዛሬ መስከረም 21 ቀን 2016 ዓ ም ጀምሮ የረሃብ አድማ መምታታቸውን የሚገልጽ ደብዳቤ በማህበራዊ ሚዲያ ላይ መጋራቱ ተሰምቷል በእጅ ጽሁፍ ተጽፎ በማህበራዊ ሚዲያ የተጋራው የእስረ ሰልፈኞቹ ደብዳቤ እንደሆነ የተገለጸው ደብዳቤ እንደሚገልጸው በተለይም ደግሞ በካምፕ ውስጥ የሚደርሰው በደል እንዲሁም እስካሁን ፍርድ ቤት አለመቅረባቸውን በመቃወም የረሃብ አድማ እንደመቱ ይገልጻል እስረኞቹ በቁጥጥር ስር ከዋሉ ጀምሮ ስለሚገኙበት የጤንነትና አያያዝ ሁኔታ በውል እንደማያውቁ የገለጹት የታሳሪ ቤተሰቦችም እነርሱም በሚመለከት በማህበራዊ ሚዲያ የተሰራጨው መረጃ ጭንቀት እንደፈጠረባቸው ነው ለቢቢሲ የነገሩት የኢትዮጵያ ሰብዊ መብቶች ኮሚሽን ኢሰመኮን ሀሴ 27 ቀን 2015 ዓ.ም ተመረጥ ባወጣው መግለጫ አዋሽ 40 አካባቢ በሚገኘው የሀገር መከላከያ ሚኒስትር የምዕራብ እዝ ወታደራዊ ማሰልጠኛ ካምፕ ውስጥ የምክር ቤት አባላቱን ጨምሮ 53 ሌሎች ታሳሪዎችም እንደጎበኙ መግለጹ ይታወሳል ከታሳሪዎቹ መካከልም ጋዜጠኞችና የተቃዋሚ ፓርቲ አባላት ይገኙበታል ወደ አዋሽ 40 ከመወሰዳቸው በፊት በቁጥጥር ስር በሚውሉበት ወቅትም ብሔር ተኮር ስድብ ማጉላላት ዛቻም እንደደረሰባቸው ሆኖም በፌዴራል ፖሊስ በቁጥጥር ስር ከሆኑ በኋላ የተፈጸመ ድብደባ ወይም አካላዊ ጥቃት አለመኖሩን ገልጸውልኛል ሲል ኮሚሽኑ በመግለጫው ጠቅሶ ነበር ፖሊስ በበኩሉ በእስረኞቹ ና ሰብአዊ መብታቸውን የጠበቀ ነው በማለት የተከራከረ ሲሆን ህክምና በሚያስፈልጋቸው ጊዜ ይህንኑ አደርጋለሁ አመቻቻለሁ ሲል ቃል ገብቶም ነበር ቤተሰቦቻቸው እንደሚሉት እስረኞቹን በአካል ለመጎብኘት ለሚመለከታቸው አካላት ጥያቄ ቢያቀርቡም እስካሁን ግን ፈቃድ እንዳላገኙ ለቢቢሲ ገልጸዋል የአቶ ክርስቲያን ታደለ ባለቤት ናርዶስ አዲሴ በአለቤቴ ከፌዴራል ፖሊስ ኮሚሽን ከተወሰደበት ናሴ 15 2015 ዓ ም በኋላ የሰብዊ መብት ኮሚሽን ሪፖርት እስካወጣበት ጊዜ ድረስ የት እንደተወሰደ አላውቅም ነበር በማለት በዛሬ እለት ለቢቢሲ ቃል ምልልስ የሰጡ ሲሆን ሆኖም በዚያ መወሰዳቸው ከተገለጸ በኋላ አንድ ሶስት ጊዜ በስልክ እንዳገኟቸው ነገር ግን ስላሉበት የጤንነት ሁኔታ በቂ መረጃ አለማግኘታቸውን በአካል ለመጎብኘትም ያቀረቡት ጥያቄ ምላሽ አለማግኘቱን ተናግረዋል ቀድሞውንም ካላቸው ከፍተኛ የጨጓራ ህመም ጋር ተዳምሮ በአካባቢው ያለው ከፍተኛ ሙቀትም በዚህ ላይ የረሃብ አድማ አድርገዋል መባሉ ጭንቀት ውስጥ ከቶናል ብለዋል የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቦያለው ባለቤት ሄዘር ሙሰማ በበኩላቸው በአለቤታቸው ወደ አዋሽ አርባ መወሰዳቸው ከተነገረ በኋላ በስልክም ሆነ በአካል አግኝተቸው እንደማያውቁ ገልጸዋል ቢያንስ እንደ ሌሎች ቤተሰቦችም በስልክ እንኳን ድምፁን ለመስማት ፌዴራል ፖሊስ ገብቼ ብጠይቅም ጠብቂኝ ይደወልልሻል ከሚል መልስ ውጪ ሌላ ነገር አላገኘውም ብለዋል የአቶ ዮሐንስ ባለቤት የሆኑት ወይዘሮ ሄዘርም ባለቤታቸው እንደታመሙ የሚወጡ መረጃዎችን እንደሚሰሙና መላ ቤተሰቡም በጭንቀት ላይ እንደሚገኙ ተናግረው ባለቤታቸው ቀድሞንም የከፋ የጨጓራ ህመም እንዳለባቸው ያገኙትንም ምግብ መመገብ እንደማይችሉ የሚናገሩት ወይዘሮ ሄዘር ከቤተሰብ በብዙ ኪሎ ሜትሮች በአስቸጋሪ ሁኔታ ውስጥ ምን ሊሆን እንደሚችል መገመት ቀላል ነው ለ ሲሉ ለቢቢሲ ተናግረዋል እስረኞቹ ወደ አሻር መወሰዳቸውን በኢሰመኮም ሪፖርት ከተገለጸ በኋላ ለህክምና አዲስ አበባ መተው እንደነበር መስማታቸው ሄዘር ጨምረው ተናግረዋል ቅዱስ ጳውሎስ ሆስፒታል ገብተዋል ተብሎ እዚያ ሄደን እዚያም የሉም ተባለ ፌዴራል ፖሊስ ናቸው ተባለ እዚያም ሄደን በኋላ አንድ ፌዴራል ፖሊስ አባል ሶስተኛ ፖሊስ ጣቢያ አስገብተው ህክምና ሲሰጧቸው እንደነበርና ወደ አርባ መልሰው እንደወሰዷቸው ነገረን ብለዋል ያሉበት ድረስ ሄደው በአካል ለመጎብኘት እንዲመቻችላቸው ኢሰመኮን እንደጠየቁ የሚያስታውሱት ሄዘር ራሳቸው እስረኞቹም ለቤተሰባችን ደህንነት ስለምንሰጋ እንዲመጡ አንፈልግም ማለታቸው እንደተገለጸላቸው አስረድቷል አሁን ባለው ሁኔታ የባለቤቴን ድምፁን እንኳን ለመስማት አልቻልኩም ብለዋል የአቶ ክርስቲያን ታደልና የዶክተር ካሳ ተሻገር ቤተሰቦች ተመሳሳይ ስጋት እንዳላቸው ይጋራሉ የዶክተር ካሳ ተሻገር ባለቤት የሆኑት ይቻሉ ዘላለም ያሉበትን ሁኔታ ማወቅ አልቻለም በስልክም ውስን ደቂቃ ስለሚሰጡን ብቻ ስላሉበት ሁኔታ ጠይቀን መረዳት የምንችልበት እድል እንኳን የለም በማለት ነው የገለጹትም በህገ መንግስቱ መሰረት ያለመከሰስ መብት ያላቸው የምክር ቤቱ አባላት ከተያዙ ሶስት ወር ገደማ ቢሞላቸውም እስካሁን ድረስ በምን ተጠርጥረው እንደተያዙ አልተገለጸም ፍርድ ቤትም አልቀረበም የአቶ ዮሐንስ ያለው ባለቤት ወይዘሮ ሄዘር ባለቤታቸው ናሴ 9 2015 ዓ.ም ተመረጠ በጸጥታ ኃይሎች ከባህር ዳር ከተማ ከተያዙ በኋላ ለ ቀናት ቀናት እንደደረሱ ሳያውቁ የፌዴራል ፖሊስ ኮሚሽን እንደሆነ መስማታቸውን አስተውሰው ከዚያ በኋላ ግን ለባለቤታቸው በስልክም ሆነ በአካል አግኝተዋቸው እንደማያውቁ ሲናገሩ መደመጡ አይዘነካም። ሆኖም ፍርድ ቤት ቢያቀርቧቸውም ባያቀርቧቸውም በእስር ላይ እስካሉ ድረስ በጠበቃ እንዲሁም በቤተሰቦቻቸው የመገብኘት መብት እንዳላቸው የተገለጸ ቢሆንም በአማራ ክልል የተከሰተውን ግጭት ተከትሎ ከተደነገገው የአስቸኳይ ጊዜ አዋጅ ጋር በተያያዘ በመዲናዋ አዲስ አበባ በሌሎችም አካባቢዎች ህጋዊ ስርዓትን ያልተከተሉ የጅምላ እስሮች አሁንም መቀጠላቸው ። ሰባዊ መብት ተቋማት በሰፊው ሪፖርታቸው የገለጹ እንደሆነ አይዘነጋም የኢትዮጵያ ሰብዊ መብቶች ኮሚሽን ኢሰመጉ ባለፈው ሳምንት ባወጣው ሪፖርት የሚታሰሩ ሰዎች በተገቢው ጊዜም ፍርድ ቤት እንደማይቀርቡ የታሰሩ ሰዎች የት እንዳሉ ቤተሰቦቻቸውም እንደማያውቁ መረዳት እንደቻለ ገልጿል በሌላ ዜና በተለያዩ ሀገራት በሚገኙም የፕሬዝደንት ኢሳያስ አፎወርቂ ደጋፊና ተቃዋሚ ኤርትራውያን መካከል የሚደረገው ጸብ አሁንም እንደቀጠለ ነው በእስራኤል ውስጥ በተፈጠረው ጸብም እስካሁን የአንድ ሰው ህይወት ሲጠፋ በርካቶች መቁሰላቸው ተሰምቷል እስራኤል ውስጥ በኤርትራ መንግስት ደጋፊዎችና በተቃዋሚዎች መካከል ተፈጠረ በተባለው በዚሁ ጸብ ምክንያት እስካሁን የእስራኤል ፖሊስ እንዳረጋገጠው የአንድ ሰው ህይወት በስለት ተወግቶ ሲገደል በርካቶችም ቆስለዋል ብለዋል በሀገረ እስራኤል በኔታንያ በተባለ ስፍራ በተፈጠረው ሁከትም አንድ ኤርትራዊ በስለት ተወግቶ መገደሉን የሀገሪቱ መገናኛ ብዙሀን ፖሊስን ዋቢ አድርገው የገለጹ ሲሆን የተገደለው ኤርትራዊ የሀገሩን መንግስት የሚቃወም በመሆኑ በአገዛዙ ደጋፊዎች በስለት ሳይወጋ አልቀረም ሲል የእስራኤል ፖሊስ ይገልጻል ታይምስ ኦፍ እስራኤል እንዳስነበበው የኤርትራ መንግስትን በሚደግፉና በሚቃወሙ ስደተኞች መካከል ግጭት የተነሳው አርብ ምሽት በደቡባዊቷ የቴልቪቭ ከተማ ክፍል ሃቲቫቫ በተባለ አካባቢ እንደነበር አመልክቷል ፖሊስ ም ያልቻለው ይሄው ግጭትም በኔታንያም የቀጠለ ሲሆን ከሞተም በተጨማሪም በሰላሳዎቹ እድሜ የሚገኝ ኤርትራዊም በከፋ ሁኔታ ውስጥ እንደሆነ ተመልክቷል በኔታንያ ሄርዝል ጎዳና ላይ በጎራ የተከፋፈሉ ኤርትራውያን ወንበሮችን እንዲሁም ሌሎችንም ቁሳቁሶች ሲወራወሩና ፖሊሶችም ሁከቱን ለመበተን ወደ አየር ላይ ጥይት ሲተኩሱ የሚያሳዩ በርካታ ተንቀሳቃሽ ምስሎችም በማህበራዊ ሚዲያ ተጋርተዋል ፖሊስ ዱላና ድንጋይ ይዘው በሌሎች የማህበረሰብ ክፍሎች ላይም ጥቃት ለማድረስ አቅደዋል ያላቸው ከ10 በላይ የሚሆኑ ሰዎች በቁጥጥር ስር እንደዋለ መግለጫ የሰጠ ሲሆን በተፈጠረው ህከትም ሁለት ሰዎች በጠና ተጎድተው ሆስፒታል መግባታቸው የዘገበ ሲሆን በዚያው ጊዜ አንድ ኤርትራዊ ሆስፒታል ከገቡት ሁለቱ መሃል ህይወቱ እንዳለፈ አመልክቷል ባለፈው ወር በእስራኤል መዲና ቴልቪቭ በሚገኘው የኤርትራ ኤምባሲ ደጃፍ ላይ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል በ የተፈጠረው ከፍተኛ ግጭት ወደ መቶ የሚሆኑ ሰዎች ቆስለው እንደነበር አይዘነጋም እንዲሁም ከፍተኛ የንብረት ውድመትም አጋጥሞ እንደነበር የእስራኤል መንግስት መግለጹ አይዘነጋም በእስራኤል ውስጥ ወደ 25000 የሚጠጉ ኤርትራውያን ጥገኝነት ጠያቂዎች እንዳሉ ይታመናል ሀገር ኤርትራ ከኢትዮጵያ ነጻ የወጣችበትን 30 አኛ አመት ባከበረችበት በዚህ ወቅትም በተለያዩ ሀገራት የሚገኙ ኤርትራውያን ዲያስፖራዎች እለቱን ለማክበር የተንቀሳቀሱን ሲሆን እለቱን አታከብሩም በሚሉ ተቃዋሚዎችም ከፍተኛ መሆንም በመሃል ጸብ ሲከሰት እንደቆየ አይዘነጋም በኤርትራውያኑ የተከሰተው ጸብም በተለያዩ የዓለማችን ጎዳና እንደ ካናዳ ና ጀርመን ባሉ ጎዳናዎች ላይ በስፋት መታየቱና በርካቶችን ለጉዳት መዳረጉ ሲዘገብ እንደነበር አይዘነጋም በሌላ ዜና በኢትዮጵያ ለተከሰተው የ1977 አስከፊ ረሃብ እርዳታ እንዲውል በገንዘብ ማሰባሰቢያነት ከ38 ዓመታት በፊት የተዘጋጀው የሙዚቃ ዝግጅት ዳግም ወደ መድረክ ሊመጣ እንደሆነ ተዘገበ ላይቭ ኤድ የሚል ስያሜ የተሰጠውና በበርካታ ሙዚቀኞችንም ያሰባሰበው የሙዚቃ ዝግጅት በዝነኝነቱ አሁንም አለም ከምታወሳቸው አንዱ ነው ያለው ቢቢሲ በቀጥታ የተላለፈው የሙዚቃ ዝግጅትም ተዘጋጅቶ በመድረክ ሙዚቃነትም በሚቀጥለው አመት በለንደን ይቀርባል ብሏል የመጀመሪያ የሙዚቃ ዝግጅት በአውሮፓኑ ሐምሌ 13 1985 በዌምብሌ ስታዲየም የቀረበ ሲሆን ታዋቂ ሙዚቀኛ ቦብ ጊልዶፍ ና ሜጅ ዩሬ ናቸው ከ38 ዓመታት በፊት የነበረውን ኮንሰርት ያዘጋጁት ጀስት ፎር ዋን በሚል ስያሜ ወደ መድረክ የሚመለሰው ይሄው የሙዚቃ ቅንብርም አዳዲስ ዘፈኖችንም በውስጡ ያካትታል ተብሏል ጀስት ፎር ዋን ዴይ በሚል ርዕስ ይቀርባል የተባለ ሲሆን በለንደን ኦልድቪን ቲያትር ከጥር አጋማሽ እስከ መጋቢት የሚቀርብ መሆኑንም አመልክቷል ለዚህም የሙዚቃ ዝግጅትም መነሻ ሆነው በኢትዮጵያ በመቶዎች የሚቆጠሩ ሰዎች በራሃብ እየረገፉ መሆናቸውን አስመልክቶ ቢቢሲ በአውሮፓኑ 1984 የሰራው ዘገባ ነበር የቢቢሲው ዘጋቢ ሚካኤል ቦይከር የሰራውን ይህንን ዘገባ ተከትሎ ነበር በሙዚቀኛው ቦብ ጊልዶፍ አሰባሳቢነት የሙዚቃ ዝግጅቱም እውን የሆነው በፊላደልፊያ ና በለንደን ዌምብሌይ የተካሄዱ ቀጥታ የተላለፉ የሙዚቃ ዝግጅቶችም አለም ምንጊዜም በታላቅነታቸው የምታወድሳቸው ቦብ ዲላን ሊድ ዘፔሊን እንዲሁም ዘሁን ካተን የተሰኙ ናቸው በወቅቱም በስፍራው ተገኝተው ከተከታተሉ በተጨማሪም 15 ሚሊዮን ህዝብም በቴሌቪዥን እንደተከታተለው የሚገመት ሲሆን ለረሃቡም በሚሊዮን የሚቆጠር ገንዘብም ተሰባስቧል ተብሏል በዓለማችን ለተካሄዱ የእርዳታ ማሰባሰቢያ የሙዚቃ ዝግጅቶችም መሰረቱን የጣ ያጣለው ይሄው የሙዚቃ ኮንሰርት እንዲሁም ሰባዊ እርዳታ በአለም አቀፉ ማህበረሰብ አጀንዳ እንዲሆን አስችሏል ተብሏል ክብራን አድማጮች ለሰዓቱ ብታረምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኝ ናቸው ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት አለም ዳር ቸርንቆይ